እንደምና አምሽታችኋል አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የድረሳችሁ የተወደዳችሁ የአንድ ሀፍታ ቤተሰቡ ከአንድ ሀፍታ ለአሁን የተሰሙና የተመራረጡት ትኩረት የሚሽወቅታዊ መረጃዎችን በመረጃ አንቀልባችን ሸክፈናል ዋን ዋናዎቹ አስቀድም መንግስት ፋኑን የሚዋጋ ኃይል በአማራ ክልል በስፋት እያሰለጠነ መሆኑ ተሰማ የክልሉ መንግስት በክልሉ ከተሰማራው መከላከያ ጋር በቅንጅት በጀመረው ሰፊ የክልል የጸጥታ ኃይል ስልጠና በሺዎች የሚቆጠሩ አዲስ ወታደራዊ ሰልጣኞችን ያካተተ ነው ብሏል ከዚህ ቀደም በተለያዩ የጸጥታ ደረጃዎች ውስጥ ያለውን ኃይል ደግሞ ለሚቀጥሉት አስር ቀናት የፖለቲካና የአካል ብቃት ስልጠና እንደሚሰጥታው ዝርዝሩን ይዘናል ኢትዮጵያ የቀይ ባህር በር ለማግኘት ባነሳችው ጥያቄ ላይ ለመወያየት ቀጠናዊ ስብሰባ ጠየቀች ጥያቄው የቀረበው ደግሞ በምስራቅ አፍሪካ የልማት በየነ መንግስታት ባለስልጣናት ኢጋድ መሆኑን ብሉምበርግ በፊት ገጹ ይዞቶቷል ጥያቄው የቀረበው በጠቅላይ ሚኒስቴር አብይ አህመድ ስምምነቱ ለኢጋድ አባል አገራት መሪዎች ማብራሪያ ለመስጠት በመፈለጋቸው ነው ተብሏል እንመለስበታለን በኢትዮጵያ ሙስና መባባሱን የሚገልጽ ሪፖርት ወጥቷል በአለም አቀፍ ደረጃ ኢትዮጵያ በሙሰኞች ደረጃ ከፍተኛው ደረጃ ይዛለች እንመለስበታለን የቀድሞ የፓኪስታን ጠቅላይ ሚኒስቴር ከባለቤታቸው ጋር የ አራት ዓመት እስር ተፈረደባቸው ካህን ይፍርድ የተላለፈባቸው በሌላ ወንጀል 10 ዓመት ከተፈረደባቸው ከአንድ ቀን በኋላ መሆኑን አለም አቀፍ መገናኛ ብዙሀን በስፋት እያስነበቡት ይገኛሉ እነዚህና ሌሎች መረጃዎችን በምሽቱ ጥንቅራችን ይዘናል አብራችሁን ቆዩ መንግስት ፋኖን የሚዋጋ ኃይል በአማራ ክልል በስፋት እያሰለጠነ መሆኑ ተሰማ የክልሉ መንግስት ከፋኖ ጋር የሚዋጋ በሺዎች የሚቆጠር ኃይል በተለያየ መደብ አደረጃጀት በገፍ እያሰለጠነ መሆኑ ታውቋል መንግስት የጀመረው ስልጠና በአድማ ብተና ፖሊስ ሰላም አስከባሪ ና ሚሊሻ በተባሉ አደረጃጀቶች ነው የክልሉ መንግስት በአማራ ክልል ከተሰማራው የአገር መከላከያ ሰራዊት ጋር በቅንጅት በጀመረው ሰፊ የክልል የጸጥታ ኃይል ስልጠና በሺዎች የሚቆጠሩ አዲስ ወታደራዊ ሰልጣኞችን ያካተተ ነው ከዚህ ቀደም በተለያዩ ቀጥታ ደረጃጆች ውስጥ ያለውን ኃይል ደግሞ ለሚቀጥሉት አስር ቀናት የፖለቲካና የአካል ብቃት ስልጠና እንደሚሰጠም ታውቋል በክልሉ በየአካባቢው የተጀመረው ስልጠና ዋና አላማ ከመንግስት ጋር ውጊያ የገጠመውን ፋኖን ከክልሉ በተደራጀ የጸጥታ ኃይል ለመዋጋት ምን ነው ተብሏል የስልጠናው አላማ መንግስት በጽንፈኝነት የፈረጀውን ፋኖን ከራሱ ከክልሉ በወጣ ኃይል ማዳከም መሆኑን የክልሉ መንግስት አመራሮች እየገለጹ ነው በዛሬው ከፋኖ ነጻ በሆኑ የክልሉ አካባቢዎች ላይ ለቀጣይ አስር ቀናት የሚዘልቅ የጸጥታ አካላት ስልጣናም ተጀምሯል ተናግሯል ስልጣናው የጸጥታ ኃይል በሙሉ ልብ ከፋኖ ጋር እንዲዋጋና የመንግስትን ትዕዛዝ በአግባቡ እንዲፈጽም ለማስጫል መሆኑም ተነግሯል። ከመንግስት ጎን ተሰልፎ ከፋኖ ጋር እየተዋጋ የሚገኘው አድማ ብተና ፖሊስ ሰላም አስከባሪና ሚሊሻ በተጨማሪ በርካታ አዲስ ሰልጣኝ ወደ ወታደራዊ ስልጠና መግባቱን እየተነገረ ነው በክልሉ የተሰማሩ ጀነራሎች በይፋ ስልጠናውን ማስጀመራቸውን የሚያመላክቱ መረጃዎች ከክልሉ ወጥተዋል ከተለያዩ አካባቢዎች ተወጣጥቶ ወደ ወታደራዊ ማሰልጠኛ የገባው አዲስ ሰልጣኝ ና ሌተናል ጀነራል ብርሃኑ በቀለና ሌተናል ጀነራል መሐመድ ተሰማ በተገኙበት በይፋ ስልጠና መጀመሩ በአማራ ቲቪ ተዘግቧል ወታደራዊ መኮንኖቹ ለጊዜው የት እንደሆነ ቦታው በይፋ ባልታወቀ ወታደራዊ ማሰልጠኛ ቦታ ላይ ተገኝተው የሰልጣኞቹ ግዳጅ ፋኖን መታገል እንደሆነ ከወዲሁ እየተነገራቸው ነው የዚሁ ስልጠና አካል እንደሆነ የተነገረለት የመንግስት የጸጥታ ኃይል ማጠንከሪያ ስልጠና እነ ኮሎኔል ደመቀ ዘውዱ በሚመሩት ወልቃየት መጀመሩም ተነግሯል በወልቃየት ጠገዴ ሰቲቱ ዞን የተጀመረው የፖሊስና ሚሊሻ ስልጠና ሲሆን በተመሳሳይ ለቀጣይ አስር ቀናት የሚዘልቅ መሆኑ ተዘግቧል ስልጠናው እንደ ክልል የሚሰጥ የፖሊስና ሚሊሻ ስልጠና መሆኑን የወልቃየት ጠገዴ ሰቲቱ መራ ምክትል ዋና አስተዳዳሪ ኮሎኔል ከደመቀ ዘውዱ መናገራቸውም ተሰምቷል ሰልጣኞች በእነዚህ ቀናት የአካል ብቃት ስልጣናና የፖለቲካል አመለካከት ግንባታን እንደሚሰጣቸው ተጠቁሟል ወልቃየት ላይ ብቻ ከ500 በላይ የፖሊስና ሚሊሽ አባላት ወደ ስልጠና የገቡ ሲሆን በሰቲት ሁመራ ከተማ ከ500 በላይ ሰልጣኞች ወደ ስልጠና ገብተዋል በወልቃየት የሚሆን በመላው የክልሉ አካባቢዎች የሚሰጠው ስልጠና የመከላከያ ሰራዊት አባላትም በአሰልጣኝነት እንደሚሳተፉበት እየተዘገበ ነው ኢትዮጵያ የቀይ ባህር በር ለማግኘት ባነሳችው ጥያቄ ላይ ለመወያየት ቀጠናዊ ስብሰባን ጠየቀች ኢትዮጵያ ራስ ገዟን ሶማሌላንድን እንደ ሉዓላዊ አገር እውቅና በመስጠት የቀይ ባህር መግቢያ ለማግኘት ከተስማማች በኋላ ለተፈጠረ ውጥረት ማብራሪያ ለመስጠት ጥያቄ አቅርባለች ጥያቄው የቀረበው ደግሞ በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ መሆኑን ብሉምበርግ አስነብቧል ጥያቄው የቀረበው ጠቅላይ ሚኒስቴር አብይ አህመድ ስለ ስምምነቱ ለኢጋድ አባል አገራት መሪዎች ማብራሪያ ለመስጠት በመፈለጋቸው ነው በወቅታዊ ቀጠናዊ ጉዳዮች ላይ ራሷን ለ ለማብራራት ለምስራቅ አፍሪካ መሪዎች ለማስረዳት ጥያቄ ያቀረበችው ኢጋድ በጉዳዩ ላይ የጠራው ስብሰባ ካለፋት በኋላ ነው የኢትዮጵያ የውጭ ጉዳይ ሚኒስቴር ለወቅቱ የኢጋድ መሪ ጅቡቲ በጻፈው ደብዳቤ ነው ጥያቄውን ያቀረበው ብሏል ብሉምበርግ የኢትዮጵያ ጥያቄ ሶማሌላንድ ፕሬዚዳንት መንግስታቸው ኢትዮጵያ በባህር ዳር የባህር ኃይል ሰፈር እንድትገነባ በሚያስችለውን ስምምነት እንደሚቀጥል ከተናገሩ ከጥቂት ቀናት በኋላ ነው ኢትዮጵያና ሶማሌላንድ የተፈራረሙት ስምምነት በአፍሪካ ቀንድ ውጥረትን ማስነሳቱ አይዘነጋም ውጥረቱ አሁንም አልበረደም ሶማሊያ ሶማሌላንድ የግዛቴ አካል እንደሆነች ትናገራለች እና ከ3 10 በፊት ከለሉ በአንድ ወገን የነፃነት መግለጫ ህገ ወጥ ነው ብላለች ሶማሊያ ስምምነቱ የሚፈጸም ከሆነ ወታደራዊ አጻፋን እንደምትወስድም በተደጋጋሚ ዝታለች የሙቀዲሾ ባለስልጣናት ግብጽ ሳውዲ አረቢያ ኤርትራን ጨምሮ ባለስልጣናትን ወደ ሶማሊያ የላኩ ወይም ለአላዩነታን የሚደግፉ መግለጫዎችንም አውጥተዋል የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ለሶማሊያ እውቅና መስጠቱ ግዛቷን ደመቆጣጣሪ ቆጣራለም ብለዋል በሶማሊያና በኢትዮጵያ መካከል ያለው ውዝግብ በቀይ ባህር ላይ ውጥረቱን እጅጉም ጨምሮታል በኢትዮጵያ ሙስና መባባሱን ዓለም አቀፍ ሪፖርት አመላከተ በተጠናቀቀው የፈረንጆቹ 223 ዓመት በኢትዮጵያ የሙስና ወንጀሎች መጨመራቸውን ትራንስፓረንሲ ኢንተርናሽናል ይፋ አድርጓል የ180 አገራት የሙስና ነክ ወንጀሎችን በየዓመቱ የሚመዝነው ተቋም ይፋ ባደረገው የ223 ሙሉ ዓመት ሪፖርት ኢትዮጵያ በመመዘኛዎቹ 37 ከመቶ በማምጣት 8 ኛ ደረጃ ላይ ተቀምጣለች ኢትዮጵያ በ222 በሙስና ነክ ወንጀሎች መንሰራፋት ልኬት 38 ነጥብ ከመቶ ተሰጥቷት ከዓለም 94 ደረጃ ላይ ተቀምጣ ነበር በተቋሙ መለኪያዎችን በ180 አገራት ውጤት መሰረት ዓለም አቀፍ አማካኝ የሙስና ውጤት 43 ነጥብ ሲሆን ኢትዮጵያ ከአማካኝ በታች በ ነጥብ ዝቅ ብላ ትገኛለች ተቋሙ የሚፈትሻቸው ሙስና አይነቶች ጉቦ በጀቶችን ማዞር የመንግስት ስልጣንን ያለ ከልካይ ለግል ጥቅመዋል ለግል ጥቅመዋል የመንግስት አካላት በመንግስት ዘርፍ ሙስናን የመቆጣጠር ችሎታ ይገኙበታል በመንግስት ተቋማት ለሙስና ገላጮኑ ነው አሰራሮችን የመንግስት ባለስልጣናት ሀብታቸውንና ሊፈጠሩ የሚችሉ የጥቅም ግጭቶችን ከማሳወቅ አንጻር ፈጣሪ ሙስና ጉዳዮች ለሚያጋልጡ አካላት የህግ ከለላ መኖርም ተጠቅሰዋል በመጨረሻ የቀድሞ የፓኪስታን ጠቅላይ ሚኒስቴር ከባለቤታቸው ጋር የ14 ዓመት እስር ተፈረደባቸው ከሃን ይፍርድ የተላለፈባቸው በሌላ ወንጀር 10 ዓመት ከተፈረደባቸው ከአንድ ቀን በኋላ ነው እንደ አውሮፓያን አቆጣጠር 2022 በተቋሚዎቻቸው ከስልጣን የተነሱት ኢምራን ካህን በአሁኑ ወቅት በሙስና ወንጀል 3 ዓመት ተፈርዶባቸው በእስር ላይ ይገኛሉ ማክሰኞ ለት የአገር ሚኒስትር በማውጣት 10 ዓመት ከተፈረደባቸው በኋላ ዛሬ ረቡ ደግሞ በሙስና ወንጀል 14 አመት ተፈርዶባቸዋል የቀድሞ ጠቅላይ ሚኒስትር የተላለፈ የሚኖርባቸውን የእስር ቅጣቶች በተመሳሳይ ጊዜ የሚፈጽሙ ይሆናል የተባለ ሲሆን የቀድሞ ጠቅላይ ሚኒስቴሩ ግን እነዚህ ክሶች ፖለቲካዊ ናቸው ሲሉ አጣጥለዋል ካህን እነዚህ ቅጣቶች የተላለፉባቸው አገራቸው ፓኪስታን አገራዊ ምርጫ ለማድረግ አንድ ሳምንት ብቻ ሲቀራት ነው ካህን በዚህ ምርጫ እንዳይሳተፉ የታገዱ ሲሆን ፓርቲያቸው ፓኪስታን የተለያዩ የምርጫ ቅስቀሳ ገደቦችም ተጥለውበታል ዛሬ የተላለፈውን ፍርድ ተከትሎ የኢምራን ካን ባለቤት ቡሽራ ቢቢ ባለቤታቸው ታስረው በሚገኝበት እስር ቤት ተገኝተው እጅ ሰጥተዋል ኢምራን ካህን ጠቅላይ ሚኒስቴር ሆነው እያገለገሉ በት ወቅት ጥንዶቹ የተሰጧቸውን ስጦታዎች ሸጧል በሚል የቀረቡባቸውን ክሶችም አጣጥለዋል ካህንና ባለቤታቸው ከተላለፉባቸው የእስር ቅጣቶች በተጨማሪ 3 ሚሊዮን ዶላር እንዲከፍሉ ነው የተፈረደባቸው የኢምራን ካን ፓርቲ በበኩሉ ፍርዱ የቀድሞ ጠቅላይ ሚኒስቴር ለአስር ዓመታት ምርጫ እንዳይሳተፉ የሚያደርግ ነው ሲል ገልጿል የፓርቲው ቃል አቀባይ በፍትህ ስርዓታችን ውስጥ አሳዛኙ ቀን ሲሉ የፍርድ ውሳኔውን ገልጸውታል ኢምራንካን ካን አገራዊ ሚኒስትር አውጥተው ዲፕሎማሲያዊ ግንኙነትን አሻክረዋል ተብለው የተላለፈባቸውን ፍርድ አጥብቀው ተችተዋል የተወደዳቸው የአንዳፍታ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ቆይታን ተመኘን